የአክሱምና የፋርስ ጦርነቶች። የአክሱምና ፋርስ ጦርነቶች በ6ኛው ክፍለ ዘመን በደቡብ አረቢያ በአሁኗ የመን ተዳክማ የነበረችውን የሂሚየር ግዛትን ለመቆጣጠር በሱስናውያን ፋርሶችና በአክሱማውያን ኢትዮጵያኖች ዘንድ የተካሄዱ በጣም ረጅም ተከታታይነት ያላቸው የትጥቅ ጦርነቶች ናቸው። ታሪኩ እንዲህ ነበር። በ520 ዓመተ ምህረት አካባቢ የአክሱሙ ንጉስ ካሌብ ዩሱፍ አሳሪያ ታህርን ሊዋጋ ወታደሮችን ወደ የመን ላከ። ዩሱፍ አይሁዳዊ የሂሚያር መሪ ሲሆን በናጃራን ይገኙ የነበሩትን ክርስቲያኖች በመጨፍጨፉ በመጥፎ ስም ይታወቅ የነበረ ሰው ነበር። አክሱማውያንም ወረራን በስኬት ካጠናቀቁ በኋላ ካሌብ ወኪል አገረ ገዥ የሆነው ዘንድ ሱሙይፋ አሽዋ የተባለ ክርስቲያን የሂሚያር ሰው ሾመ። ነገር ግን ከጥቂት ዘመን በኋላ አሽዋ በአክሱሙ የጦር መሪ አብርሃ ከስልጣኑ ወረደ። አብርሃም የአዲሷ ሂሚያር አክሱም ንጉስ ሆነ። ከአብርሃ ሞት በኋላ ልጁ ማዝሩቅ ኢብን አብርሃ ወኪል አገረ ገዥነቱን በየመን ቀጠለ። ለአክሱምም ግብር ይገብር ነበር። ማድ ካሪብ ግን በወንድሙ ማዝሩቅ ላይ አመጸበት። ማድ ካሪብም ከባይዛንታይን ንጉስ ጀስቲን ዳግማዊ እርዳታ ማግኘትን ስላልቻለ ወደ ሱስናውያን ፋርሶች ንጉስ ኮስሮው ቀዳማዊ እርዳታ ጠየቀ። በማድ ካሪብ ጥያቄም መሰረት ኮስሮው ቀዳማዊ ሱስናውያን የጦር መሪ ዋህሬዝን ከልጁ ናውዛድ እና ከ800 ፈረሰኞች ጋር በአክሱም ወደምትመራው የመን ላከ። የሱስናውያን ወታደሮችም በ8 መርከቦች ተሳፍረው ተነሱ። ምንም እንኳ በአረብ የባህር ሰርጥ ሲጓዙ 2 መርከቦች ቢፈራርሱም የተቀሩት ግን በደቡብ አረቢያው ሀድህራማውት ክፍል በስኬት ደርሰዋል። ፋርሶችም ከኦቦላ ወደብ ተነሱ። የባህሬን ደሴቶችንም ያዙ። ቀጥለውም ወደ ሶሃር ሄዱ። ከዛም አደን ከመድረሳቸው በፊት ዶፋርን እና የተቀረችውን ሀድራሃማውት ተቆጣጠሩ። ከመጀመሪያው ወረራ በፊት ናውዛድህ በአክሱማውያን ሰራዊት ተገድሎ ነበር። ናውዛድህም በፋርሶች የጦር መሪ የነበረው የዋህሬዝ ልጅ ነበር። ዋህሬዝም የልጁ መገደል ለበቀል አነሳሳውና በሀድራማውት ጦርነት ዋህሬዝ የየመኑን አክሱማዊ መሪ ማዝሩቅ ኢብን አብርሃን በእጁ ገድሎታል። ፋርሶች በሀድራማውት የተቀዳጁት ድል አክሱማውያን እንዲሸሹና ፋርሶች ሰናእን እንዲቆጣጠሩ አድርጓል። የፋርስ ጦር ሰናእን ከተቆጣጠሩ በኋላ ዋህሬዝ በሂሚያር ሳይፍ ኢብን ዲ ያዛን ሾመውና ሂሚያር ለሱስናውያን ፋርስ ግዛት ሉሌ ሆነ። ፋርሶች የመንን ከተቆጣጠሩና አክሱማውያንን ካስወጡ በኋላ ዋህሬዝ ወደ ፋርስ ብዙ ምርኮ ይዞ ተመለሰ። አክሱማውያን ግን ሽንፈታቸውን ተቀብለው አልተቀመጡም። ለሂሚያሮች በፋርስ የተሾመላቸው ንጉስም በአክሱማውያን አገልጋዮቹ ተገደለ። አክሱማውያንም ወደ ቦታው ተመለሱና ደቡብ አረቢያን በቁጥጥራቸው ውስጥ አዋሉ። ሱስናውያንም 4000 ሆነው በዋህሬዝ መሪነት የመንን ለሁለተኛ ጊዜ ሊወሩ መጡ። የመንም በፋርስ በድጋሚ ተያዘች። ዋህሬዝም በሱስናውያን ንጉሰ ነገስት ኮስሮ ቀዳማዊ የሂሚያር ቀጥተኛ መሪ ተደርጎ ተሾመ። ደቡብ አረቢያም በ7ኛው ክፍለ ዘመን ሱስናውያን ጠንካራ ቁጥጥር ቆየች። ስለተከታተላችሁኝ አመሰግናለሁ። ቪዲዮውን ላይክ እና ሼር፣ ቻናሉን ደግሞ ሰብስክራይብ አድርጉ። በቀጣይ በሌላ ታሪክ ቪዲዮ እስከምንገናኝ ሰላም ለእናንተ ይሁን።